ይበሉ እንጂ እንዴ ጸይ አረ ተ ወርቅ ሰጥሻለሁ ብሎ ሸውዶኛል ልብ በሉልኝ ማለዳ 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 እንደ ፒያሳ ነው የምወደው ቦታ የለኝም በቃ የሆነ ነፃነት ይሰጠኛል ሁሉ ጊዜ ወደ ፒያሳ ስመጣ በተለይ ደግሞ እንደዚህ ባላየ ደስ የሚል ስሜት አለው በእግር እየተጓዝን ሁሉ ነገር ታሪክ ነው እንግዲህ ከራስ ቲያትር ነው እየወረድኩኝ ያለሁት ደህና ናችሁ እንዴት ናችሁ ሰላም ነው እንዴት ናችሁ ጋዝ እንዴት ነው ደህና ነሽ ደህና ናችሁ እንዴ አይደለም በቆሎን ከመጣች ተሳለች መንገድ ላይ ወይ እግዚአብሔር ይመስገን እንደዚህ ፍቅር የሆነ ሰው የሚገኝባት ፒያሳ ናት ስለዚህ ደርሰናል የት ነው ያለው ሶፎኒያ ጣፋጭ ኬክ ቤት ከ40 አመት በላይ ኬኮችን የሚሸጥ የነበረ ካፌ ነው አሁን ምን ይመስላል አሁንስ ምን አገልግሎት እየሰጠ ነው እነዛ ጣፋጭ ኬኮች አሉ ወይ ፒያሳ ደህና ናችሁ ሰላም ነው እግዚአብሔር እንዴት ነሽ ተከታተሉን እንግባ ቤት ምን ተታዘዝ ሰላም ነው እንደምን ነሽ ሰላም ነው ደህና እግዚአብሔር ይመስገን ሰላም ነው ስንት አመት እኔ እንኳን ስመጣ እዚህ ብዙ ጊዜ አገኛለሁ አዎ እውነት ነው እንታወቃ ስመጣ እሺ ተካባላለሁ እሺ ስንት ጊዜ ነው እዚህ በሶፎኒያ ጣፋጭ ሶፎኒያ 25 አመት ወይ ረጅም ነው በጣም አዎ በጣም እንታወቃ ስመጣ ተካባላለሁ ተካባላለሁ አዎ መቼም እዚህ ሶፎኒያ ጣፋጭ ኬክ ያልመጣ ሰው አለ ብያለሁ በብዛት ደንበኞች አለን አዎ አይስክሬም አለ ኬኮች ብዙ አይነቶች ጥራት ያላቸው አከም ደንበኞች አሉን ኮኪስ አለ ብዙ ነገር የሚገርም ዋጋው እንደ ድሮ ነው ወይስ ጨምሯል ትንሽ ነው ከኑሮ ከጊዜው ሁኔታ ትንሽ ጨመር አድርጓል አዎ ቁርስ ምግብ አለ ምግብ አለ በጣም እውነት ድሮም ነበር ወይስ አሁን ይተጀምራል ድሮም አለ ቁርስ ቁርስ አለ ምን ምን አለ ቁርስ መለዋም ይባላል በማር በእንቁላል ስፔሻል አለ ፈጢራ ስፔሻል አለ ናሽፍ ይባላል ማካያቶ አምጣልኝና ከዛ ደግሞ እንጫወታለን እሺ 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 በጣም አመሰግናለሁ እሺ ተቋር ይባል ኖርማል ነጣ ያለ በቃ ባንተ ምርጫ እሺ ወይ እንደኔ ተቆር ያለ ወይ እንዳንተ ነጣ ያለ እሺ ካሲ ሉተር 20 ሚሊዮን 20 ሚሊዮን የደረሰው ግን አለ ጋሽ እኔ ድረሶች ካሁን አላየሁም ነው ገጠነበት ያኔክ እና መቼ በዚህ ሰሞን እንዳልቀመጥ ብዬ ነው ማዞር እነት ከየት ነው የመጡት ተነሞር አምባሰት ማጋች አውቅም ይግባኝ በበሽታዬ ላይ አንቺን ጣልብኝ ቀየወደደና ይባብዬ ጸይም በሉ እንጂ እንዴ ጸይ ቀየወደደና ይባብዬን ከሶ እልም ስልም ይላል ያዋይ ተሸልሞታል እኮ ጸይም በሉ አጋሽ እንዴት እኔ ጸይም ነኝ ይላል ያዋይ ለሶ በጸይም ነው በጸይም አሁንም አሁንም ተንጋገኝ እሷ የወተታልፋት ምስል ትርሷ የወተታልፋት ምስል ትርሷ አመሰግናለሁ ጋሽ ሎተሪዋ ከደረሰችኝ ግን እደውልልዎታለሁ ኑሩልኝ እሺ አሪፍ ማኪያቶ ነው ያሰራው አሪፍ ማኪያቶ አዎ እሺ ስንት ገባ ማኪያቶ ማኪያቶ 35 35 አዎ አስቴ አንጀት አርስ ማኪያቶ ነው በእውነት ይገርመኛል ጣዕሙ ቡናው ሁሉ ነገርም አልተለየ ከመጣ ነገር ዝናቡ ሳይመጣብኝ ውስጥ ውስጡን ደግሞ ኬኮቹን አይስክሬሙን እናያለን ደህና አላችሁ መቅዲ እንደምን አለ ከየት መጣሽ ዛሬ ዛሬ እንትን አይስክሬም እና ኬክ ልበላ በጣም ጥሩ ቦታ መርጠሻል አዎ ደህና ነው ደህና ነሽ በጣም ደስ የሚል ሞገስ አለው ሲታዩ ታንኪዩ አመሰግናለሁ ይመጣሉ እዚህ ብዙ ጊዜ በጣም እጠቀማለሁ
ሁሌ ሁልጊዜ እዚህ ተጠቃሚ ነው። የስራ ቦታ እዚህ አካባቢ ነው ወይስ እዛ ሌላ አካባቢ ነው? ወደዚህ ደርሼ ነው የሚሄደው። ነጣ ያለ ማኪያቶ ነጣ ያለ። እሺ ቶሽ። እዚህ እኔ ደግሞ ኬክ እያየሁ ነው። እሺ ምረጪ። ክሪም ማፍን ኬክ ይባላል። ማፍን ክሪም ማይበላ ሰው በጣም ይወዳል። የጾም የፍስክም አለ። የጾም ዛሬ ጾም ስላልሆነ አልወጣም እንጂ አለ። እዚህ ጋር ደግሞ ቶርታ ቅድም ያየው ነበር። እዛ ጋር ቶርታ፣ እዚህ ጋር አይስክሪም። አይስክሪም እናንተ ናችሁ ጉር ተብሎ በፊት ትሸጡት የነበረው? ሁሉም አይነት አይስክሪም እዚህ ቤት ነው የሚታወቀው አይደል? ማኪያቶ መጣ። ማኪያቶ ትንሽ ይቆያል? ይቆያል። አዎ ሰዓቴን ጠብቆ ነው የሚመጣው። እውነት ነው። በሰዓት ነው። እና እናንተም እንግዲህ ይልመድባችሁ የታሪካዊ ቦታዎችን እየመጣችሁ ማየት፣ ታሪካዊ ቦታዎች እንዲቆዩ ህዝባዊ እንዲሆኑ ማገዝ አለብን። ታሪካዊ ቦታዎች መቆየታቸው የህዝቡን ፍላጎት ነው። እናንተም ደግሞ ታሪካዊ ቦታዎች ላይ ባጠፉ ጥሩ ነው። አዎ አይጠፋም። እናመሰግናለን። እንደዚህ እንደዚህ ያው አይቼ ነው። አመሰግናለሁ። እንኳን ወደድኩ። እዚህ ደግሞ እንግዲህ አካባቢ በሙሉ በቲሩም ነው የሚጠራው። ቲሩም በጣም አንጋፋ፣ በጣም ታሪክ ያለው ካፌ ነው። ቲሩም ካፌ ይመስላል። ከሶፎኒያ ኬክ ቤት አጠገብ ነው የሚገኘው። ይህ አካባቢም የሚጠራው በቲሩም ነው። ወይዬ ቬሮኒካ ነው ግን ስሜ። ጨዋታ ሲያውቁ እኮ ኧረ ተው ገባ። ወርቅ ሰጥሻለሁ ብሎ ሸውዶኛል። ልብ በሉልኝ። አየሩ ጭጋጋማ ነው። ክረምት ስለሆነ ይመስለኛል፣ ግን እኔ ደስ ይለኛል። የክረምት ልጅ ስለሆንኩ ነው መሰለኝ እንዲህ አይነት አየር እወዳለሁ። አንቺማ አደንቅሻለሁ። በጣም ደስ የምትይ ነው። በጣም እውነት ዝናብ መጣ። ትንሽ አባርተን ደግሞ ሌላ ታሪካዊ ቦታ፣ ታሪካዊ ጣፋጭ ኬክ ያለበት ቦታ ወስዳቸዋለሁ። ትንሽ ላባራ ግን በረደኝ። ከያዘቻቸው ታሪካዊ ጣፋጭ ኬክ መሸጫዎች መካከል አንደኛው ቼንትሮ ኬክ ቤት ነው። እሺ ቤት
ሰላም ነው እግዚአብሔር ይመስገን ሰላም ነው ዝናቡ እኮ በስማም ዝናቡ አዎ ዝናቡ ነው መብራት ያጠፋ አዎ ዝናቡ እመት ስንታወቅ ካሌ ይባላል ካሌ አዎ የቼን ሶ ታሽንግ መስተንግዶ አገልግሎት ነው መሰጠ አዎ ስንት ጊዜ ነው ቢያንስ ለስድስት አመት ሰርቻለሁ እዚህ ቼንትሮ አዎ ቼንትሮ ማለት ምን ማለት ነው ቼንትሮ ማለት ሴንተር ቦታ ነው ሴንትሮ ይተባለ ካሌ ያለ ስንት ጊዜ ሆነው በ1935 85 80 አመት ይሆናል ያስባል ምንድነው የሚታወቀው አሁን ቼንትሮ ባለ ቼንትሮ ኬካችን ይታወቃል ቆንጆ ቆንጆ ኬኮች አሉ ቶርታዎች አሉ ብትን ኬኮች ደግሞ አሉ እንደገና ደግሞ ምግብ ቋንጣ ፍርፍራችን ጥብስ ፍርፍራችን ፒዛ ሁሉም ነገር አሪፍ ነው መልካም ምን ልጠጣ ታዲያ ተቆራጭ ብትበይ ደስ ይለኛል አዎ እና ቆንጆ መኪያቶም አለ እሺ ተቆራጭ ማጥፋ መሰንቀና እሺ መልካም ነው ቢሉ መልካም ነው አሁን አሁን አንዳንድ ጣፋጭ ቤቶች ስንሄድ ካንድ ቡርሻ ያለፈ ነው ይሄ ግን ብዛት ትልቀቱ ራሱ አታዩም ነው እንደምን ተግብ ትብለ ቡርሻችን ወይ ማቅ ለምን አነሳ ምን ጎደለ ታመቸሽ አረ በጣም እግዚአብሔር ታመቸሽ አው ኬኮቹ ደሞ ያው ያለን ኬክ ደሞ አለ ላሰሽ ይችላል ፍቃደኛ ከሆንሽ ኬካችን ያው ኬኩ እንደምታይ አልሽ እነዚህ ብላክ ናቸው ሚኒፎኒ ቦክሰኛ ባቅላባ አለ ልክናቸው ደስ ይላል ማለት ያጠገባል ደስ ፖርሽኑም ቴስቱም አሪፍ ነው ደስ ይላል ምርጥ አረ ዋጋውም ፌር ነው ለምሳሌ የድሮ ሰዎች አንዳንድ ብዙ ሰዎች ይመጣሉ የድሮ ሰዎች ሲመጡ ለምሳሌ እነ አርመን ግሪክ ጣሊያን ኤርትራን በነበሩ ሰዓት ላይ የዚህ ሰፈር ድባብ ያቃሉ ስለዚህ በጣም ትልቅ ኢሜጅ ስላላቸው ፒያሳን ለማየት ሁሉም ሰው ይመጣል በጣም ፒያሳን ለማየት ይመጣል ፒያሳ ደግሞ ደስ ይላል ሁሉም ሰው የሚዝናና ፊት ደስ ያለው ፊት ነው የምታየው ደግሞ ታሪካዊ ቦታም ስለሆነ ደስ ይላል ቀኑን ሙሉ ብዙ ታሪኮችን በያዘችው ባራደቹ መንደር በፒያሳ አፋት ኬኮች ዙራታችን አድርገናል መሸ ክረምቱም ዝናቡም ሁሉም ነገር አለ ደስ የሚል ቆይታ ነበረን ሳምንት በሌላ የዙረት ፕሮግራም እንመጣለን እሁድም በኢቢኤስ ግን ይቀጥላል ቻቻ